ريكامل سوداو سيلدو فاشو سارو يوك وهي جنفو ስ ለኢትዮጵያ ልዩ ልዩ ነታዎችን ነው ኢትዮጵያ በቀኝ ተገስታ ታውቃለች ለመጀመሪያ ጊዜ አውሮፓን በአፍሪካን ኃይል የተነፉት በአድዋ ጦርነት ላይ ነው የቡና ፍሬ ለመጀመሪያ ጊዜ የተገኘው ኢትዮጵያ ውስጥ ነው በላሊበላ የሚገኙት አብያተ ክርስቲያናት ከአንድ አለት ነው የተሰሩት ብዙዎቹ የአፍሪካ ተራሮች ኢትዮጵያ ውስጥ ነው የሚገኙት ኢትዮጵያ 31 አክሪ ብርቅዬ እንስሳቶች አሏት በኢትዮጵያ ውስጥ 480 ብርቅዬ ተክሎች አሉ በኦሎምፒክ የወርቅ ሜዳሊያ ያሸነፈው የመጀመሪያ አፍሪካዊ አበበ ቢቂላ ኢትዮጵያዊ ነበረ በኢትዮጵያ 400 በኢትዮጵያ ከ80 በላይ ቋንቋዎች ይነገራሉ የአማርኛ ቋንቋ ወደ 231 ፊደላት አሉት የህዳሴ ግድብ በአፍሪካ ትልቁ የውሃ ኃይል ማመንጫ ፕሮጀክት ነው ስላዳመጣችሁኝ አመሰግናለሁ የግጥሜ ስም አንተም ሰሆንክና እንደ ሰው ቆምክና ትንጎራጉራለ በሙሉ ቁመና ልቤ ያዘነብ አንጀቴ ሲያርብ እጄ ሳያርፍብ ደንድኖ ትቢተኛው ልብ ጉድህ እንዲወጣ ቀውጢ ቀን በመጣ አንተን የሚቀጣ መከራ ጣጣና ፈንጣጣ እለቱ ያልፋል ውሃውም ይጎርፋል የሞተውም ያልፋል ለሞቸውም ትዝብቱ ይተርፋል ሳዳመጣችሁ ነው እኔ ማንነቴ የመኖሬ ቃና አባዬ ባንተ እንጂ ሌላ ማንነና ለሰራኸው ስራ ላረከው ውለታ ላስተማርከኝ እውነት ለመስራት ትልቅነት መጠን በኖሮና ዋጋ በተሰጠ ብድሬን ከፋይ ልቤ በቆረጠ አታውቅምና የሆና የሁልጊዜን ሀሳቤ መግለጽ እንደማችል ያሜኔ ልቤ ለአባትነት ፍቅር ታዲያ ምን አለው እንዲያው በደግና አባዬ እወዳለሁ ጫታ ጫትና ማታ ጉልበቴ በርታ በርታ ተቆሞ በተርታ አኩኩሎ ሜዳ ሞልቶ ሩጫ ድብብቆች ጥባት ቢና ግጫ አሌሆይ አሌሆይ ቅር ቅልብልቦች ፈጠጠ አስገባኛ አስገባን ብሎ መዘመር ጉልበቴ በርታ በርታ ቁጭ ብሎ በመሽከርከር ጨለቃ ድንብል ቦቃ ገበጣ ከበትባጣ ጥሎ ሩጫ ይጠብቅ ምንገበታ የልጅነት ጨዋታ በየቦታው ተጀምሮ አስገባኛ አስገባን ተፈራርቶ ተከባብሮ ገመድ ዘይቅባት ቦጭቃ ማብካት አንጠባጥሮ ቅጠል መድቀን ድንጋዮችን አሰባስቦ ምፍለጥ ቅርሶች ተገንቦ አይጠገብ በየቀኑ የልጅነት ጨዋታ በጠዋት አንስቶ እስከ ማታ ውሃ ማንቦራ ጭቅመር ያጨቱ በገበታ ማን ሊያስቆመ ሁሉ ጊዜ ደስታ አይረሳም ትዝታው የልጅነት ጨዋታ Thank you.
Thank you.
Let's go.
ترجمة